ሰላም ውድ የኢትዮ ቴክ ጄፒ ቤተሰቦች እንዴት ናችሁ? እንኳን በሰላም መጣችሁ ወደ አዲስ ፕሮግራም። እኔ በጣም ቴክ ኢንዱስትሪ ላይ ደስ የሚለኝ ነገር ድሮ ጊዜ እቃ ስንገዛ አስቀድመን የሌላ ሰዎችን ሐሳብ ግምገማዎች እና እንዲሁም ደግሞ ዲቫይሱን በእጃችን ማየት አንችልም ነበር። ማየት ባንችልም አሁንም አዲስ አሪፍ ነገሮች መጥቷል ዩቲዩብ ላይ። እሱ ደግሞ አንቦክሲንግ ነው። ገዝታችሁ ካርቶናችሁን ወደ ቤት ስትሄዱ ስትከፍቱት ምን እንደምታገኙ ቀድማችሁ እንድታውቁ ይሄን ደግሞ most of the time ስልክ ላይ ይሄ ስልክ ለኔ የምፈልገው አይነት ስልክ ነው ወይስ ይቅርብኝ የሚለው ነገር ለመወሰን የሚረዳ ነገር ነው። ዛሬ አንቦክሲንግ ላይ ይዤላችሁ የመጣሁት Galaxy A12 or A12 እንደሚሉት ነው። ይሄንኛው ደግሞ አዲስ ሳምሰንግ ብዙ የቴክ ኢንዱስትሪ ላይ ኮንትሮቨርሻል የሆነ ነገር ነው ሪቪል የሚያደርገው። ለምሳሌ ሃል አንሎኪንግ ኦፍ ፎንስ ብዙ ጊዜ ታውቁታላችሁ። ከአሜሪካ የሆነ አይነት ስልክ ከመጣላችሁ የኛን ሲም ካርድ አይቀበልም። አንሎክ ለመደረግ ብዙ ብር ስናወጣ እናያለን። አንዳንድ ጊዜ ከስልኮቹ አልፎ አክሴሰሪ እና እንዲሰራ ለማድረግ የምናደርጋቸው ተጨማሪ ነገሮች ይደብራሉ። ለምሳሌ ሲም ካርድ ማስቆረጥ ምናምን። ሙሉ ለሙሉ ይሄንን አልከፈትኩትም አውቃለሁ። እዚህ ጋር ትንሽ ተነስታለች ግን ከፍቼው አይደለም። ለመጀመሪያ ጊዜ ይሄንን ስልክ ከዚህ በፊት ተጠቅሜው አላውቅም፣ አይቼው አላውቅም። ካርቶን ውስጥ ምን እንደሚመጣ ስልኩም ደግሞ እናያዋለን። ወደፊት ደግሞ ረጅም የሆነ ግምገማ ከባትሪ ላይፍ እና ካሜራዎቹ ፐርፎርማንስ የምናይበት ይሆናል። ዛሬ ግን ካርቶን ውስጥ ምን እንደሚመጣ እና ፈርስት ኢምፕሬሽንስ ነው የምናየው። ስለዚህ የትም እንዳትሄዱ። ይህ ኢትዮ ቴክ ዊዝ JayP ይባላል። እኔ ደግሞ JayP የእናንተ አቅራቢ ነኝ። ይሄንን ቪዲዮ ላይክ ማድረግ እንዳትረሱ። ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጋችሁ ከነደወል ምልክቱ አሁን በኋላ ቪዲዮ በለቀቅኩ ቁጥር ለእናንተ የአሳውቁኝ ምልክት እንድታዩ። ምንም ከዚህ በላይ ሳላጓጓችሁ ወደ አንቦክሲንጉ እንቀጥል። ኦኬ ወደ አንቦክሲንጉ ስንቀጥል ካርቶኑ ይሄን ያህል ኢምፕሬሲቭ የሆነ ነገር አይደለም። ካርቶን ውስጥ ምንድነው የምናገኘው ብለን ስናስብ ድሮ ጊዜ ከሆነ አንድ ስልክ ስንገዛ ኦብቪየስሊ ውስጡ ቻርጀር፣ ኢርፎን እና ስልኩ ራሱ አለ። ከዛ በተጨማሪ ደግሞ ማንም አንብቧቸው የማያውቁ ማአት ወረቀቶች አሉ። አሁን ግን አፕል ያመጣው አዲስ ትሬንድ አለ። ቻርጀር ምናምን የለም። ከኋላ ከማነበው ነገር ይሄንኛው ስልክ ቻርጀር አለው ይላል። ሌላ ምን እንዳለው ምን አይነት ቻርጀር እንደሆነ እናያለን። እቺ ነገር እንደነገርኳችሁ ሲመጣም ተልጦ ነው የመጣው። እኔ አይደለሁም የላጥኩት። ከፍተን ስልኩን እናያለን። እንደተለመደው እዚህ ጋር እንደምታዩት ፑል አፕ ታብ አለ። ቀጥታ ከዛ በኋላ እዚህ ውስጥ ስቲከር መስጠት ጀመሩ እንደ አፕል። እሱን እናያለን። ዝባዝንኪ ወረቀቶች ናቸው ቅድም ያልኳቸው። ማንም ሰው አንብቧቸው የማያውቀው ወረቀቶች ማለት ነው። ዛፎቻችን ዓለም ላይ ያለቁ ያሉት እንደዚህ አላስፈላጊ ወረቀቶችን በማተም ነው። ግን አንዳንድ ጊዜ ደግሞ ሬጉሌሽኖች አሉ አንዳንድ ሀገሮች ላይ፣ ለዛ ነው ማሳወቅ አለባችሁ ስለሚባል። ስልኩ ይሄን ይመስላል። እስቲ እንልጠውና እናያለን። የሚገርመው ነገር ክብደት አለው። እኔ ብዙ ጊዜ የሳምሰንግ አዲስ ስልኮቹ በተለይ ኤ ቤቶቹ ክብደት የላቸውም። ይሄ ግን ክብደት አለው። ባትሪው ስንት ሚሊ አምፒር እንደሆነ እናየዋለን። ከዛ በፊት ግን ሌላ ካርቶን ውስጥ አብሮ የሚመጡ ነገሮች ምን እንደሆኑ እንመልከት። ቻርጀር አለ። ስንት አምፒር ነው ይሄ? 0.2 አምፒር በ5 ቮልት ይላል። ዋቱን አልጻፈም፣ ለምን እንደሆነ አላውቅም። ፕሪንቱን በጣም ቺፕ ነው። አይ ዶንት ኖ ሃይ ኮፒ ቻርጀር ይመስላል አብሮት የመጣው። ግን ሳምሰንግ ማስ ፕሮዲዩስ ማድረግ ከጀመረ ጀምሮ የፕሮዳክቶቻቸው ኳሊቲ ያን ያህል ኢምፕሬሲቭ አይደሉም። እዚህ ጋር እንደምታዩት እቺ ሲም ካርድ ማውጫ ሽቦ ሰጥተውናል። ሽቦ ደግሞ ሰጥተናል ሊሉ ይፈልጋሉ። ሽቦ ሰጥተው ቻርጀሩ ኦኬ ታይፕ ሲ ቻርጀር ነው። እንግዲህ እንደምታዩት ብዙ አዲስ የሚመጡ ስማርትፎኖች ወደ ታይፕ ሲ ሄደዋል። እስቲ የቻርጁን ፍጥነት በዛውም እናየዋለን፣ ምን ያህል ጊዜ እንደሚፈጅ ሙሉ ለማድረግ። that's it። ሌላ ነገር ያለው አይመስለኝም ካርቶን ውስጥ። በቃ ቺውላ ከባድ ለዚህ ነበረች። by the way most of the things we buy electronics wise ትልቅ ፕራይስ ታጉን የሚጨምረው ነገር ምንድነው? ፓኬጂንግ ነው። ፓኬጂንግ ይሄ በጣም ሲምፕል ስለሆነ ይመስለኛል የሳምሰንግ ስልኮች ሞር አፎርደብል እየሆኑ የመጡት።
ያ እስቲ ይሄንን ላስቲክ እናጣው ስክሪን ፕሮቴክተር አብሮት ይመጣል አይመጣም I have no idea የሁዋዌ ስልኮች እንዳለ በስክሪን ፕሮቴክተር እንደሚመጡ ነው የምነግራችሁ by the way 82% body to screen ratio ያለው ኦንላይን ያነበብኩ ነበር ስለዚህ ስልክ ትንሽ so ብዙ ሰው ቤዝል ምናምን ሲቀንስ ደስ ይለዋል እኔ ፐርሰናሊ ስራውን እስከሰራ ድረስ I don't really mind የስልኩ ክብደት በጣም የሚገርም ነው by the way ኤክስፔክት ከመታረጉት በላይ ክብደት አለው የኔ ስልክ እስካሁን ድረስ ተጠቅመው የነበረው ስልክ ከዚህ ጋር ሳይዝ ተመሳሳይ ነው ይመስለኛል ግን ይሄንኛው ክብደት አለው ሞር ከኔ ስለዚህ ባትሪው የሚተልቅ ይመስለኛል ሌላ በተጨማሪ ሳነብ የነበረው ነገር ስለ ይሄ ስልክ ቀድሚያ ከአንቦክሲንጉ በፊት ስፔሲፊኬሽኖቹ ከ3 GB ጀምሮ እስከ 6 GB ቫሪያንቶች አሉት obviously ስልኩ በአንድ አይነት ሞዴል አይደለም 32 GB ኢንተርናል ሜሞሪ ስታንዳርዱ ነው ይሄንኛው ስንት እንደሆነ አብርተን እናያዋለን በተጨማሪ አራት ከጀርባ የምታዩት ካሜራዎቹ አሉ እዚህ ጋር በደንብ የምታዩት ስልኩ ያምራል by the way ስልኮች by the way እኔ ፊንገርፕሪንት ሲይዙ በጣም ያስጠላኛል ይሄንኛው ፊንገርፕሪንት እንደማይዝ ግልጽ ነው ግን ፊኒሹ ፕላስቲክ ነውና HTC ነው እኔ ለመድኩት HTC ለለመደ ሰው ፕላስቲክ ከቨር እንድጣክ ትንሽ የሚከብድ ነገር ነው ከዛ በተጨማሪ ፍሮንት ፌሲንግ ካሜራው ስንት ሜጋፒክሰል እንደሆነ I have no idea አራት ካሜራ አለው ከበስተጀርባ 43 ሜጋፒክሰል ነው ዋና ካሜራው እንዳነበብኩት ከሆነ ከና አውቶ ፎከስ አለው ማክሮ ካሜራ አለው ዋይድ አንግል አለው ብዙ የተለያዩ አንግሎች ያለው እንደሆነ አንብቤያለሁ ሶ አሁን ስንቀጥል እናብራውና እንዴት እንደሆነ እንያደል ኖፕ ብዙ ሰው ይሄን ነገር ይሳሳታል አዲስ ስልክ ስትገዙ ለመጀመሪያ ጊዜ ከማብራታችሁ በፊት ማድረግ ያለባችሁ አንድ ከባድ ስራ አለ ያ ከባድ ስራ ደግሞ ባትሪውን እስከ 100% መሙላት ነው ሶ እቺን ነገር ለሳካትና በዛውም ደግሞ አንድ አሪፍ ነገር አለ it has a sound port yes 3.5 ሚሜ ጃክ አለው ብዙ ጊዜ ነው የሚያናደኝ ነገር ስልካችሁ ከገዛችሁ በኋላ ተጨማሪ የምትገዙት አክሰሰሪዎች ናቸው አፕል ቢሆን ኖሮ ኮንቨርተር ያስፈልጋል ነበር that sucks አፕል ተባካችሁ so ቻርጅ እናርገውና ተመለሰን ፈርስት ኢምፕሬሽንስ እናያለን የትም እንዳትሄዱ ወይ የትም ሄድ አይተበቅባችሁ ምክንያቱም ቪዲዮውን ፖዝ አደርገዋለሁ ከዛ በኋላ ሲቀጥል ቀጥታ ወደ ቻርጅ የተሞላው ስልክ እንሄዳለን ማለት ነው ኦኬ ቻርጅዋን እንጀምራለን ማለት ነው መጀመሪያ ስልኩን ሰካው 66% ቻርጅ ነው የነበረው እላዩ ላይ ከዛ በኋላ 100 እስኪደርስ ድረስ 25 እስከ 30 ደቂቃ ነው የፈጀው ስለዛ ፋስት ቻርጂንግ ነው ሱፐር ፋስት አይደለም ግን በጣም አሪፍ ስፒድ ነው 15 ዋት ቻርጀር ነው ያለው by the way ቅድም ዋቱ እላዩ ላይ አልተጻፈም ግን ኦንላይን ገብቼ አግኝቻለሁ ስፔሲፊኬሽኑን ሶ አሁን first impressions ማየት እንችላለን ከዚህ በኋላ የምትፈልጉ ከሆነ ኮሜንት ሴክሽን ውስጥ ጻፉ ቪዲዮ እሰራላችኋለሁ ዲቴል ይሄ ስልክ Samsung Galaxy A12 ሪቪው ምን አይነት ነገሮች እንደሚያጋጥሙኝ የካሜራው ወጣ ብዬ የተለያዩ ነገሮችን አንስቼ እንዲሁም ደግሞ ሰልፊ ካሜራ ፍሮንት ካሜራ ባክ ካሜራ every kind of camera እላዩ ላይ ያለውን ቴስት አድርገን ቪዲዮ ማየት የምትፈልጉ ከሆነ ኮሜንት ሴክሽን ውስጥ አሳውቁኝ ይሄን ቪዲዮ ላይክ ማድረግ እንዳትረሱ ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በተን ነክታችሁ የቤተሰባችን አካል እንድትሆኑ ጋብዛችኋለሁ ሶ 100% ቻርጅ አድርጓል ላበራው ነው by the way MediaTek የሚባለው ቺፕሴት ነው እዚህ ውስጥ ያለው ሂሊዮስ ቺፕ ነው ስፔሲፊካሊ ደግሞ ከሂሊዮስ ፋሚሊ ውስጥ P35 የሚባለው ነው ሶ ፍጥነቱንም እናያዋለን ቅድም እንዳልኳችሁ ስልኩ በጣም ከጠበቅኩት በላይ ክብደት አለው ሶ ሞስት ላይክሊ ባትሪው አሪፍ ነው የሚሆነው ብዬ ተጠብቃለሁ ሳምሰንግ ብዙ ጊዜ ባትሪው ላይ አያስደስተኝም እኔ በግሌ ሶ ስታርቲንግ አንድሮይድ ይላል ትንሽ ገብተን አንዳንድ ዲቴይሎችን እናያለን ቅድም 42 ሜጋፒክሰል ያለው ዲጂታል ካሜራ ነው ያለው ብዬ ነበር ሬር ካሜራው ታስቼ ነው 48 ሜጋፒክሰል ነው by the way megapixel is not always everything እኔ ከዚህ በፊትም ብዙ ጊዜ አሪፍ
ሜጋፒክሰሉ ሲጨምር ነው ብያለሁ ግን ሎወር ሜጋፒክሰል ያላቸው ካሜራዎች better performance ሲሰጡ አይቻለሁ so terms and conditions policy የተለያዩ ነገሮችን እየጠየቀኝ ነው እነዚህ ነገሮች agree ብያቸዋለሁ so let's continue and get our first look እንዴት እንደሆነ ስልኩ so ወደ ዋይፋይ ኮኔክት አድርግ እያለኝ ነው ኮኔክት ላድርግና so ኮኔክት እያደረገ ነው ሴትአፕ ስናደርግ ሁሉም ጊዜ by the way ብዙዎቻችሁ I know Google account ወይ መታወጡት ዳውንሎድ ለማድረግ አንዴ ብቻ ነው ግን that's not advisable ከዛ በተጨማሪ ኦንላይን አንዳንድ ሪቪዎችን ካነበብኩ በኋላ Android 11 የመጫን capability አለው ይሄ ስልክ ብዙ ሰዎች ግን ስልካቸውን እንዳበላሸባቸው ስለጠቀሱ Android 10 ላይ ስቲክ እንድታደርጉ ጋብዛችኋለሁ so unfortunately updates checking ይላል እዚህ ጋር እንደምታዩት I don't know if it will show you አንድ ሰው ብቻውን ሲቀርጽ ይሄ ነው ችግሩ እኮ yeah unfortunately checking for updates ይላል and skip ማድረግ አይቻልም and installing updates ይላል so we'll be back again okay typical Google nonsense እዚህ ጋር ያያየ ነው so protect your phone ይላል fingerprint scanner አሪፍ ነገር ሰምቼ ነበር ስለ fingerprint scanner እስቲ check እናድርግ quick and easy way to unlock your phone ይላል fingerprintን እስቲ ሞክር okay pinም ያስፈልጋል so we put the pin okay fingerprint scanner እንደምታዩት I don't know screen of course አይታያችሁም እዚህ በትኑ ላይ ነው ያለው ይሄን ነገር በጣም ወድጄዋለሁ ይሄ through screen ያሉት እንትኖች ብዙም አይመቹኝም እኔ the reason is because አንዳንድ ጊዜ አይሰሩም በትክክል ላይ 3-4 የተለያዩ ሳምሰንጎችን አይቻለሁ so ይሄ አሪፍ መንገድ ነው ብያስባለሁ የኔ ከጀርባ ነው ያለው እሱ ነገር ተመችቶኛል የኔ ስልክ ደግሞ እንደምታውቁት ከዚህ በፊት especially የዚህ ቻናል subscriber ከሆናችሁ it's the Huawei Honor 8X ለአንድ አመት ተጠቅሜዋለሁ ስልኩ በጣም ኢምፕሬስ አድርጎኛል እንደውም ብዙ የዚህ ቻናል ቪዲዮዎች መጀመሪያ ጊዜ ቻናሉን የጀመርኩ አካባቢ በሱ ነበር መቀዳቸው so screen resolution camera resolution አሪፍ ነው so yeah let's take a look አሁን ልክ እንደጨረሰን unused apps will be put to sleep ምናምን ይላል resolution የስክሪኑ በጣም ደስ የሚል ነው by the way I like it አላዩ ላይ ያሉት this is one thing አንድ ወደፊት አንድ ኤፒሶድ ሰራለሁ ስልኮቹ ዛሬ ላይ የሚመጡት ስልኮች በተለይ unfortunate እና ሚደብር ፊቸር አላቸው ያ ፊቸር ደግሞ ብሎትዌር ነው so የሳምሰንግ ስልክ ሲሆን ብዙ የሳምሰንግ አላስፈላጊ አፖች ናቸው ስልክ አንድ ሩት አድርግና ወደፊት አሳያችኋለሁ ያለ ብሎትዌሩ አንድሮይድ በምን አይነት ፍጥነት ፐርፎርም እንደሚያደርግ እናያለን so አሁን let's go ahead and check out the camera ብዙ ሰው መጀመሪያ ማየት የሚፈልገው እሱን ስለሆነ looking for more modes ይላል እዚህ ጋር got some interesting looking logos so setting ውስጥ መጀመሪያ እንግባና let's take a look ምክንያቱም ሴቲንግ ውስጥ ብዙ ጊዜ ሚዲየም ላይ ነው የሚደረገው የካሜራ ሬዞሉሽን by the way አሁን ማነሳቸው ፎቶዎች ስክሪን ላይ አረጋግላችኋለሁ ግን ትክክለኛ ፐርፎርማንስ ለማየት አሁን ስቱዲዮ ላይቲንግ እየተጠቀምኩ ስለሆነ ትንሽ እየሞቀኝም ያለው ለዛ ነው አኩሬት የሆነ ሪል ወርልድ ሲናሪዮ አይደለም እስቲ ፎከሱ በጣም የሚገርም ነው እስቲ ሴልፊ ካሜራውን እንየው አቤት ፊት ሶ የካሜራው ጥራት ይሄን ይመስላል
አንቦክሲንጉ ይሄን ይመስላል ስልኩ ኦቨርኦል እኔ ኢምፕሬሽኔ በጣም አሪፍ ነው ከተጠበቅኩት በላይ ነው አይ ሆፕ እናንተ ኢንጆይ ያደርጋችሁታል ስለ ስልኩ ተጨማሪ ዲቴሎች ባትሪው ምን ያህል እንደሚቆይ ምናምን እናያለን ስታንድ ባይ ላይ 143 ሰዓት ነው ያየሁት ኦንላይን የሆነ ቦታ ላይ ሌላ በተጨማሪ ያየሁት ነገር ምንድነው የሚጠቀመው ቺፕሴት which is a CPU እንደምናውቀው lower end አካባቢ የሚገኝ ስለሆነ ብዙ ፓወር አይፈጅም ስልኩ ያለው 5000 ሚሊ አምፒር ባትሪ ነው 5000 ሚሊ አምፒር ባትሪ ደግሞ በጣም ረጅም ጊዜ መስራት ይችላል በዚህ ቺፕሴት so እሱ አንድ ትልቅ ቤኔፊት ይሆናል አይ ኖ የሳምሰንግ ተጠቃሚዎች ብዙ ጊዜ ስለ ባትሪ ኮምፕሌንት አድርጋላችሁ so definitely ብዙ ተጨማሪ ነገሮች እናያለን አብሮት ምንም ብሎትዌር የለም ብዙ ነገሩ ተመችቶኛል የስልኩ እንዳልኳችሁ አንድ ትንሽ አስተያየት ልሰጥ እንፈልገው እዚች ጋር ቤዝሉ አከታች ሰፋብኝ ያን ያህል ትልቅ መሆን አይተበቅበትም ነበር ስክሪኑ ትንሽ ከዚህ በላይ ኤሪያ ማግኘት ይችላል ነበር የኔ ስልክ እንግዲህ ኦሬዲ ኦልደር ነው ይሄ ስልክ የተለቀቀው ዲሴምበር 2020 ላይ ነው ሶ ከኔ ስልክ በኋላ ነው ሪሊዝ የተደረገው so technology obviously ተራቋል የኔ ስልክ ከወጣበት ጊዜ በኋላ ምክንያቱም ቴክኖሎጂ በየቀኑ ነው የሚጨምረው unfortunate ነው ይሄንን ነገር ማስተካከል ያልቻሉት ቤዝሉ ትንሽ ሰፋኝ ሳይው ከዛ ውጪ የስልኩ ዲዛይን ቀደም እንዳልኳችሁ ፊንገርፕሪንት ስለማይዝ የጀርባው ኤሪያ በጣም ደስ የሚል ነገር ነው የዛሬ ኤፒሶድ ኢትዮ ቴክ with JayP unboxing Samsung A12 Galaxy A12 ይሄን ይመስል ነበር ቪዲዮን ላይክ ማድረግ እንዳትረሱ ተጨማሪ ሌላ ጊዜ ምን ስልክ አንቦክስ እንዳደርግ ትፈልጋላችሁ ኮሜንት ሴክሽን ውስጥ ጻፉ ከዛ በተረፈ መልካም ጊዜና እንደተለመደው ታቆታላችሁ እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ